ወደ ሰዓት ስፖርት ዜናዎችን አልፋለን። ከዜናዎቹ ጋር ነው አይመር ነኝ። በአዲስ አበባ ስታዲየም ዛሬ በተካሄዱ 15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች አርባ ምንጭ ከነማና ሐረር ሲቲ ድል ቀንቷቸዋል። በመጀመሪያ በተካሄዱ የመከላከያና አርባ ምንጭ ከነማ ጨዋታ እስከ 83ኛው ደቂቃ ያለምንም ጎል ቆይቷል። በሁለቱ በኩል ብዙ ማራኪ እንቅስቃሴ ሳይታይበት በጥንቃቄ ሲጫወት ቆይ በኋላ አርባ ምንጭ 3 ነጥብ በመጨበጥ ከነበረበት 8ኛ ደረጃ ወደ 6ኛ ደረጃ ከፍ ያለበት ውጤት አስመዝግቧል። በገብረ ሚካኤል ያዕቆብ ብቸኛ ግብ ተሸናፊ መከላከያ ደግሞ የአርባ ምንጭ ቦታ ይዟል። መከላከያ 18 ነጥብ እንደያዘ ሲቀጥል አርባ ምንጭ 19 ነጥብ ላይ ደርሷል። ቀጥሎ በተገናኙት ኢትዮጵያ መድንና የቀድሞ ሐረር ቢራ ያሆኑ ሐረር ሲቲ ጨዋታ ማራኪ እንቅስቃሴ አይቶበታል። ምክንያቱ ደግሞ ሁለቱም ወራጅ ቀጠና ውስጥ በመሆናቸው ነው። በጨዋታው 30ኛው ሰከንድ ላይ በ10 ቁጥሩ ገዛኛ ማካይነት ሐረር ሲቲ ቀዳሚ የሆነበትን ግብ ከመረብ አሳርፏል። ኢትዮጵያ መድን በዳይት ሞገሳ ማካይነት አቻማውን ቢችልም ሐረር ሲቲ በሚካኤል አማካይነት ያስቆጥራት ግብ ሙሉ 3 ነጥብ ይዞ እንዲወጣ አስችሏለች። ኢትዮጵያ አትሌቲክስ ፌዴሬሽን ያዘጋጀው ያጭር መካከለኛና የርምጃ እንዲሁም የሜዳ ተግባራት ያካተተው ውድድር ተጠናቀቀ። ለአራት ተከታታይ ቀናት በተካሄደ ውድድርም የመከላከያ አትሌቲክስ ቡድን አጠቃላይ አሸናፊ ሆኗል። ሰለሞን ገብረ እግዚአብሔር ዝርዝር አለ። በአዲስ አበባ ስታዲየም ካለፈው ሚያዝያ 6 ጀምሮ ለሶስት ተከታታይ ቀናት በተካሄደ ውድድር 469 አትሌቶች ተሳታፊዎች ሆነዋል። ከተወዳዳሪዎቹ መካከልም 206 ሴቶች መሆናቸው ታውቋል። የኢትዮጵያ አትሌቲክስ ፌዴሬሽን ሻምፒዮናውን ለማዘጋጀት ያነሳሳው ክለቦች በአጭር መካከለኛ ብቻና በሜዳ ተግባራት ያላቸውን የተወዳዳሪነት ልምድ ማጎልበት መሆኑን ገልጧል። በዘንድሮ ሻምፒዮናም 16ቱ ተካፋይ ክለቦች በተጠቀሱት ውድድሮች የሚገኙበትን ደረጃ በሚገባ ለ ረዳት ውድድሩ ማስቻሉ ተወስቷል። በሻምፒዮናው ፍጻሜ ዕለት 4x800 እና 4x1500 ሜትር አዲስ የዱላ ቅብል ውድድሮች እንዲካተቱ ተደርጓል። በ4x800 ወንዶችና ሴቶች እንዲሁም 4x1500 ሜትር ወንዶች መከላከያ አትሌቶች ቀዳሚ በመሆን ማሸነፍ ችሏል። መከላከያ በሌላው 10,000 ሜትር ወንዶች ምድብ የእርምጃ ውድድር የወርቅ ሜዳል አግኝቷል። በሻምፒዮናው በአጭር በመካከለኛ በእርምጃና የሜዳ ተግባራት ክለቦች አበረታች እንቅስቃሴ ቢያሳዩም ይበልጥ መሰራት እንደሚገባው ውድድሩ ማመላከቱን ባለሙያዎች ገልጠዋል። በሻምፒዮና ውጤታማ የሆኑ አትሌቶች በሐማስ በሚካሄደው የዓለም የትራክ ሪሌ ውድድር ኢትዮጵያን ወክለው እንደሚሰለፉ ከፌዴሬሽኑ ያገኘነው መረጃ ያስረዳል። 16 ክለቦች በተካፈሉበት ውድድር በሴቶችና በወንዶች መከላከያ 55 ሜዳሊያ ሰብስቦ በ525 ነጥብ የአጠቃላይ አሸናፊ ሆኗል። በሁለቱም ጾታዎች በየውድድሩ ዘርፍ ብርቱ ተቀናቃኝ የነበሩት ማረሚያ ቤቶችና የኢትዮጵያ ንግድ ባንክ ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል።